በስም አብ ወመንፈስ ቅዱስ አህዱ አምላክ አሚን እንደምኗላቸው ቸርነቱ ብዙ የሚሆን በምህረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ ጥቃቅን ቀበሮች የሚል ነው መሀሌ መሀሌ ምዕራፍ ሁለት ቁጥር አስራ አምስትን እያነበብን ሁለተኛውን ክፍል እንቀጥላለን ወይናችን አበቧልና የወይናችንን ቦታ የሚያጠፉትን ቀበሮዎች ጥቃቅኑን ቀበሮዎች አጥምዳችሁ ያዙልን ሁሉን ምትይዝ ሁሉን ምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን አንተ ምህረተ ብዙ የሆንክ ለግዛትህ ዳርቻ ለዘመንህ ወሰን የሌልህ አምላካችን ሆይ በእውነት ልባዊ ምስጋና እናቀርብልሃለን ስለረዳህን ስላገስከን በፊት ስላቆምከን በረድኤት በጸጋ ስለተቀበልከን ጌታ ሆይ ተመስገን እንደ ቸርነት ራሳችንን ሀገራችንን ዘበናችንን ደግሞ የምናይበትን የቃልህን መጽሔት ለባሪያዎችህ እንድታድለን ደጅ እንጠናሃለን ስለ ቸርነት ስለ ምረት ታላቅነት በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረቱ በመካከላችን ትሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ተከክልም ይሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ርዕሳችን ጥቃቅን ቀበሮች የሚል ነው ራሳችንን ሀገራችንንና ዘመናችንን በትክክል ለማየት የምንችለው ወደ እግዚአብሔር ስንጠጋ ብቻ ነው በጨለማ የሁሉም ነገር መልክ አንድ ነው እርሱም ጥቁር ነው የነገሮችን መልክ የምናየው በብርሃን ነው እግዚአብሔር ብርሃን ስለሆነ ራሳችንን ሀገራችንን ዘመናችንን ያሳየናል እነዚህ ጥቃቅን ቀበሮች የህይወት ፈተና የሀገር ጭንቀት የዘመን ሞገድ ሆነውብን ሊሆን ይችላል እግዚአብሔር የሚናገረን ልካችንን እንድናውቅ ሳይሆን ልክ ሊያደርገን ነው ሰዎች ልኩን ነገርኩት ይላሉ እግዚአብሔር ደግሞ ልክ ይለናል ጥቃቅን ቀበሮዎች እንዴት ሊፈለፈሉ ቻሉ እንዴትስ ጊዜውን ሊያውቁ ቻሉ ወይኑ ሲያብብ እነርሱም እንዴት አብረው አበቡ ከስንዴው ጋር አረሙ እኩል ነው የሚያድገው አረሙ ለእርሱ ባልተሰጠው ምግብ በጥገኝነት ያድጋል አረሙ አረም የለበትም ስንዴው ግን አረም አለበት ስለዚህ መልካም ነገሮች ጥበቃ ይፈልጋሉ መልካም ነገሮች እርማት ይፈልጋሉ ቤተክርስቲያን ሲኖዶሳዊት ናት ስንል ሁልጊዜ። በመስመሬን ያለሁት ወይስ ከመስመሬ ወጥ ብላ በሲኖዶስ እራሷን ታያለች ራሳችንን የምናይበት ሲኖዶስ ራሳችንን የምንገመግምበት ጉባኤ ካካሄድን ምናልባት መቶ ዓመት ሊሆንን ይችላል ራሳችንን ካላየን ወደ ቀድሞ መልካችን ልንመለስ አንችልም ራሳችንን ካላየን ስህተታችንን ነቅሰን ልናወጣ አንችልም ራሳችንን ካላየን የይቅርታ ጉባኤ ልናዘጋጅ አንችልም በዓለማችን ላይ ትልልቅ አገዛዞች ተነስተዋል የሮማ አገዛዝ ትልቅ እድሜ የነበረው ምናልባት አምስት መቶ ዓመት ያህል በምድር ላይ ገዝቷል የእግዚአብሔር መንግስት የሆነችው ቤተ ክርስቲያን ሁለት ሺህ ዓመት ያለ ጦር ሰራዊት እየቀጠለች ያለችው ይህቺ ቤተ ክርስቲያን ጊዜ ክርስቶስን ወደ መምሰል ነው የምታድገው በሌላ አነጋገር ቤተ ክርስቲያን ቤተ ፍጹም አንሳት ትሆን ቤተ ህሙም ናት። ስለዚህ የአማኞቹ የአገልግሎቱ አካሄዶች በጉባኤ መታየት አለባቸው የዚያን ጊዜ ጥቃቅን ቀበሮች እናገኝ እንችላለን የዚያን ጊዜ ወይኑን የሚያጠፉ የደረሰውን በረከት የሚያበላሹ ጥቃቅን ቀበሮዎችን ልናገኝ እንችላለን እንደ ግላችን እንደ ሀገር እንደ ቤተ ክርስቲያን ጥቃቅን ቀበሮዎች እንዴት ነው ሊፈለፈሉ የሚችሉት የመጀመሪያው የናቅ ናቸው ነገሮችና ሰዎች ናቸው የናቁት ያደርጋል ራቁት ይባላል ደፋር የማይሰራው ክቡር የተባለ ማይሰራውን ስም ያለው ጥፋት የናቁት ያደርገዋል የናቅናቸው ነገሮች ዛሬ እያዘዙ ሊሆኑ ይችላሉ የናቅናቸው ሰዎች ዛሬ እያስጨነቁ ሊሆን ይችላል እነዚህን ጥቃቅን ቀበሮች አላስተዋልንም ማለት ነው በዓለም ላይ ብዙ አንባገንን መሪዎች የተናቁ ናቸው ምንም አያመጡም ተብለው ተትተው ብዙ አመጡ እነ ስታሊንን ብታዩ የቤተ ክርስቲያን እንዲያቆናት የነበሩ ለክህነት የሚያበቃ የነገረ መለኮት ትምህርት እየተማሩ እናት መክፈል ባለመቻሏ ትምህርት አቋረጡ ስለዚህ ትምህርቴን የማያስጨርሱኝ አባቶችና መምህራን ነው ያሉት የሚል ቂም ተጀመረ እነ ስታሊን ወደ ወንበሩ ሲወጡ ከሁለት መቶ በላይ የሚሆኑ ጳጳሳትና ሊቀውን ታርደዋል። ትልልቅ የራሻ ካቴድራሎች በዩክሬንም ያሉ ሳይቀሩ በፈንጂ እንዲናዱ ተደርገዋል ስታዩት አካሉ ብዙ ቁመ የተሟላ አይደለም እንከን አለበት ተብሎ የሚታሰብ ነው የናቅናቸው ምንም አያመጡም የምንላቸው ያመጣሉ ትላንትና የሞኝ ነገረ መለኮት ይመስሉ የነበሩ ዛሬ ደድረው ዋናውን ትምህርት እየሸፈኑ ነው ያሉት የናቅናቸው ነገሮች ስለዚህ ነገሮች ብቅ ሲሉ ፈጥነን ማረም ይገባል እኛ ለእግዚአብሔር መንግስት ይልቁንም ብፁዋን ጳጳሳት ቅዱሳን ፓትርያርኮች ለእግዚአብሔር መንግስት የክብር ዘቦች ናቸው እዛ ቦታ ላይ ስምን ለማስከበር የሚቀመጡበት አይደለም ቤተ ክርስቲያን ከሌለች አባትነትም የለም ቤተ ከሌለች ክብርም የለም ስለዚህ የተናቁ ነገሮች ዛሬ እያስጨነቁ ነው ያሉት ሃይማኖት ማለት ሰማይና ምድር የማይችለው ሰፊ ርዕስ ነው ምስጢረ ስላሴ ምስጢረ ስጋዌ በጣም ረቂቅ ነው ዛሬ ሃይማኖትን አውርደን የነጠላ ቁጨት ውስጥ ከተነዋል መለኪያ በሌለው ዘመን ላይ መሀይም የተባለው ያልተማረ የሚባለው ተጠያቂ ነው አዋቂ የሚባለው ደግሞ ዱዳ ነው ተሸማቆ የሚኖር ነው የናቅናቸው ነገሮች የናቅናቸው ሰዎች ዛሬ እነሱ ናቸው እያስጨንቁ ያሉት እቺን ዓለም ከክፎች ክፋት ይልቅ የደጎች ዝምታ ነው የጎዳት ተብሏል ከክፎች ክፋት ይልቅ የደጎች ዝምታ ያዋቂዎች ዝምታ የጎዳት ዓለም ናት የጥቃቅን ቀበሮ መነሻ ሁለተኛው አዳጊ ህፃናት ናቸው ህፃናት የማድረግ ፍላጎትና አቅም እንጂ የሚያደርጉት ነገር ምንነትን አያውቁትም ፍላጎቱ በጣም አላቸው ያንንም ይሄንንም የመንካት ፍላጎት አላቸው የማድረግ አቅምም በጣም ነው ያላቸው ልጆችን ስራ ማስለመድ ያለባችሁ ኃይላቸው ከፈረስ ጉልበት በላይ ስለሆነ ነው ሮጠው አይደክሙ ወጥተው ወርደው አይደክሙ አንድ ህፃን ልጅ በቀን ውስጥ የሚያደርገውን እንቅስቃሴ አዋቂ ቢያደርገው ፈንድቶ ይሞታል ስራ መስጠት ያስፈልጋል ሀይሉ መብረድ አለበት ህፃናት የማድረግ ፍላጎትና አቅምን ያላቸው ምን እንደሚያደርጉ ግን አያውቁትም ስለዚህ ምሪት ከኛ ይፈልጋሉ? ዛሬ እንደዚሁ የናቅናቸው ህፃናት ነገ ላይ ልኩ ይሄ ነው ብለው ለልክነት እውነትን ሳይሆን ስሜታቸውን ማረጋገጫ አድርገው ይመጣሉ ሀገሩን ማህበራዊ ሚዲያ እየመራ ነው ምንል ከሆነ በአጭር ቋንቋ ህፃናት ናቸው እየመሩት ያሉት እዛ ላይ ሊቁ የለም እዚያ ላይ አዋቂ የለም እዚያ ላይ ሹማግሌ የለም ያሉት ህፃናት ናቸው ስለዚህ ለጥቃቅን ቀበሮች መፈልፈያ እንዳይሆኑ ልጆችን መምራት አለብን ልጆች ማለት ፈንጂ ስንነጥቃቸው ከሚያለቅሱ ናቸው ሞቴ ለምን ተወሰደብኝ ብለው ስለዚህ መንገድ ማሳየት አለብን ሁሉ ጊዜ መንገድ ስናሳይ የሚያለቅስ ብዙ ነው ግን መንገድ ማሳየት አለብን ለቅሶ እውነቱን አይለውጠውም እንደውም በጎነታችሁ ጊዜ ካለፈ በኋላ ነው የሚታወቀው በጎነት በቀኑ አይታወቅም የወላጆቻችሁ ፍቅር የገባችሁ ስትወልዱ ነው እንደዚህ ነው ወይ ያደከምኳቸው እኔ ደግነት ዘግይቶ ነው የሚታወቀው አንዳንድ ደግነት ካለፍን በኋላ ነው የሚታወቀው ስለዚህ ዛሬ ልጆች ቢከፉብን ቢያለቅሱብን እኛ መቀጠል ነው ያለበት ጊዜ የሚያስተምረውን ነገር ቃል ላይ ያስተምረው ይችላል አንዳንድ ነገሮች ፍንትው የሚሉት በጊዜ ውስጥ ነው ስለዚህ አንዳንድ ሰዎች ለጊዜ ተዋቸው ግን ስራችሁን እየሰራችሁ ሎጥን ታስታውሳላችሁ ሚስቱን እየሄደ ነው የጠበቃት ቆሞ ቢጠብቃት ኖሮ ሁለተኛ የጨው ሀውልት እናገኝ ነበረ አንዳንድ ነገሮችን እያደረግን እየሄድን ነው መጠበቅ ተከተሉኝ ማለት አሁንም ሶስተኛ አዳዲስ ሰራተኞች አዳዲስ ሰራተኞች ጥቃቅን ቀበሮች እንዴት ይፈጠራሉ ስንል በአዳዲስ ሰራተኞች በአዳዲስ አማኞች አማንያን ወደ ቤተ ክርስቲያን ሲመጡ እያንዳንዱን ነገር ማስረዳት አለብን አለበዚያ በአለም ላይ ያደርጉት የነበረውን ስሙን ቀይረው ታርገውን ቀይረው እዚ ያካሂዱታል። መንገዱ ይሄ ነው የአምልኮ ስርዓቱ ይሄ ነው የቤተ ክርስቲያን ግቧ መዳረሿ ይሄ ነው ማለት አለብን ዛሬ ለሃይማኖት የሚቀኑ ብዙ ሰዎችን እናያለን ሃይማኖትን የሚያከብሩ ብዙ ሰዎች እናያለን ምንጣፍ ያነጥፋሉ እነሱ አልተነጠፉም ቤተ ክርስቲያን ይሰራሉ በዚያው ቀን ሰክረው ነው የምናገኛቸው ስለዚህ የአዳዲስ ባህሎች የአዳዲስ ነገሮች መገኛ እንዳይሆኑ ሰራተኞችን የሚሰሩትን መስጠት አለብን አማንያንም በሚማሩበት ጊዜ አስተማሪ ማድረግ አይገባንም ትልቅ የቤተ ክርስቲያን ሁከት መነሻው ሁሉም ሰው አስተማሪ ሲሆን ነው ሁሉም አስተማሪ እንዳይሆን ተጠንቀቁ ተብሏል አራተኛው የሚያዳልሉ ወገኖች የሚያዳልሉ ወገኖች እንደምታዩት ነው መቼም ዛሬ ቤት ብትገዙ መኪና ብትገዙ በድለላ ሆኗል ከዛ አልፎ ከዛ አልፎ ትዳር እናገናኛለን የሚለዋሉ ትዳርን በድለላ ሆኗል እየቀጠለን የሚመጣው ይሄ ነገር እየቀጠለ እገሌ ለሚባል ፈውስ ባይ አድን ባይ ከወደቅክለት ይህን ያል ይከፈላል ተብለው የሚደለሉ ሰዎች አሉ ስለዚህ ሰው ለመጮሁም እየተከፈሉ ነው እነህ የጥቃቅን ቀበሮዎች መግቢያ ናቸው ሰው ልጅ ከረሃቡ የተነሳ ሰብአዊ ክብሩን ለገንዘብ እየሸጠን ያለው እኔ ብዙ ነኝ የሚሉ በጣም ሲበዙ ስንመለከት በሀገሪቱ ያለውን የስርአት ችግር በደንብ ያመለክታሉ አንዳንዱ በደጅ ላይ ሰልፍ ማድረግ ስለማይፈቀድ ለሰልፍ አእምሮቱ ቤተክርስቲያን የሚፈልጋት እነኚ የጥቃቅን ቀበሮዎች መገኘ ናቸው በዚሁ የምንሄድ ከሆነ በእኛ እድሜ ውስጥ ጳጳሳቱን ጎትተው ሊያወጣቸው ይችላሉ ዳርዳር አለው አሁን በደንብ ዳርዳር አለው በእኛ ነው የምትኖሩት የሚሉ ድምፆች የተሰሙን ያሉት ዳርዳር እየሄደ ነው ያለው ጥቃቅን የምንላቸው ነገሮች ስር እየሰደዱ ነው የሚመጡት እደጅ ላይ ነው የሚጀመሩት ከዛ ወደ አጥሩ ይገባሉ ከዛ ወደ መቅደሱ ይገባሉ ዛሬ በኢትዮጵያ ቤተ ክርስቲያን ስም ካሌንደር የለወጡ ሰዎች ኳሉ አዲስ ዓመት ዛሬ ነው የሚሉ ሰዎች አሉ የጾም ቀን የለወጡ ሰዎች አሉ ተከታይ አላቸው እንንቃቸዋለን ነገ ላይ ግን ገዝፈው ነው የሚመጡት እንደው ካሌንደሩን ሲለውጡ አዲስ አመትን እንደ ወር በፊት ሲያ መድረሳቸውን እየተጠራጠሩት ይሆንላሉ ዘመኑ ክፉ ስለሆነ ወጥቶ ለመግባት የሚያጠራጥር ስለሆነ ታይቶ መጥፋት እየበረከተ ስለሆነ ግን ዛሬ ላይ ያጫውቱናል ነገ ላይ አዋጅ ሆኖ ይመጣሉ ዛሬን የሚያውኩ ትላንትና ያልተሰሩ የቤት ስራዎች ናቸው ስለዚህ ቤተ ክርስቲያን አሁንም አባቶች አሁንም ፈጥነው ካላሰቡበት ለራሳቸው ሲሉ ብዙ አደጋዎች ይመጣሉ እየመጡ ነው ያሉት ዛሬ ግለሰብ ግለሰቦች ሲነኩ ነበረ አሁን ህዝብ መነካት ጀምሯል ትላንት ግለሰብ ነበር የሚዋረድ ስሙ የሚጠፋ የነበረው ያአደገና የህዝብ ለህዝብ ግጭት እየወለደ ነው ያለው አምስተኛ መናገር የጀመሩ በጥቃቅን ቀበሮ መፈልፈያ ናቸው ልጆች ታቃላችሁ ህፃናት መናገር ከጀመሩ አያቆሙ የመጀመሪያ ሰሙን መናገር ሲጀምሩ ምንም ማባሪያ የለውም። ሌላ ቦታ ብትወስዷቸውም የምትሉትን ይደግማሉ ሰው የሚለውን ደግሞ ያወራሉ ቤተክርስቲያን ብትወስዷቸው መቆሚያ የለውም እንደ አዲስ አዲሶች ስለሆኑ መናገር የጀመሩ ሰዎች አደባባይ ላይ ስታቸው መቆሚያ የላቸው ሌትና ቀን ነው የሚያወሩት ሌትና ቀን ነው የሚለፈልፉት ልብ አድርጎ ወገኖቼ ህፃናት አለማቋረጥ ስለተናገሩ ሀሳብ አለው ይዘት ማለት አይደለም የመናገር አእምሮት ሀሳብ የማስጨበት ጥማት አይደለም የመናገር አእምሮት ህፃናት የመናገር አእምሮት ያለባቸው ሀሳብ ለማስጨበት አይደለም ግን ጠብታው በበዛ ቁጥር ባላቋረጠ ቁጥር አለቱ መተርተር ይጀምራል ዛሬ ህዝቡ እንደ መሪ የሚያያቸው እገሌ እኮ የሚላቸው ሰዎች ምንም ሀሳብ የላቸው የሚያውሉት ነገር ላይ አለማቋረጥ በማውራት ግን ተከታይ በእጁ ምን ምን እንደሚል በምን ሚዛን ተለክተው አውራ እንደሆነ አይታወቅም አንዳንዶቹ እንደውም ለእናንተ ለኢትዮጵያ ህዝብ እግዚአብሔር እኔ ነኝ ያሉት ሲቆይ አሁን እናንተ ናችሁ እያለ ነው ህዝቡ ምክንያቱም በአብዛኛው የሰው ልጅ የመከተል ጠባይ ነው ያለው ስለዚህ ደፋር መሀይም ከፊት ከቀደመ ይከተላል በአለም ላይ ለምን የሚል ጥቂት ነው አብዛኛው ተነጂ ነው የሚነዱት ደግሞ ሊቃውንት ይመስላችሁ ማወቅ ፍሬን እንድትይዙ ያደርጋቸዋል ይሉንታ ውስጥ ይቀጥታቸዋል አለማወቅ ግን ይሉኝታ ቢስ ነው የሚያደርገው ስለዚህ ጨክነው ወደ ገደል ይዘው ትሄዳሉ መናገር የጀመሩ እማያባሩ መቃናይታችሁ ከሆነ ክፍት ነው አፉ አይደለ መዝጊያ ግን የለውም የማይዘጉ አፎች በእውነት እያየን ያለ ነው የተጨረሰ ሀገር ላይ የምንኖር ነው የሚመስለው አደለ ሰው ቁጭ ብሎ ጊዜ ሰቶ ሲያወራ ሲሰዳደብ ስታዩ ያለቀለት ሀገር ላይ የምንኖር ነው የሚመስለው እኛ ማለት ማወቅ ያለብን እኛ ኢትዮጵያውያን ማለት ለልመና ብቁ አደላችሁም ተብለን የታገድንን ለልመና እንኳን ብቁ አይደላችሁ አታሟሉም የተባለ ድሆሽ ግን ባለጠጋ ህዝቦች የማያደርጉትን ቁጭ ብለን በዘመናችን ላይ እንቀልዳለን ስድስተኛ ጥቃቅን ቀበሮች መነሻቸው የተገዥነት ስሜት ያላቸው መጽሐፈ ምሳሌ አንድ ነገር ይነግረናል ምድር በሶስት ነገር ትጨነቃለች ይችላል አንደኛ ባሪያ ምን ባለ ጊዜ በነገሰ ጊዜ እኛ በነገራችን ላይ ባሪያ ብለን የምናስበው ጥቁር መልክ ነው አይደለም ለወንድሞች ባሪያ ትሆናለ ሲባልም ጥቁር መልክ ነው ትዝ የሚለን አይደለም የካም ዘሮች እነ የምፅራይም ዘሮች ግብፆች ካማውያን ናቸው እሲያ ካም ነው ግን ጥቁር ነው ማለት አይደለም ምድር የምትጨነቀው አንደኛ ባሪያ በነገሰ ጊዜ ምን ማለት ነው ባሪያ ጌታውን ገልብጦ በነገሰ ጊዜ ታዛዥ የነበረ ሰው አዛዥ በሆነ ጊዜ ነው ምድር ትጨነቃለች ምክንያቱም መንገሱን ጌታ መሆኑ ስለማያምን ከነገሱት በላይ ለመስራት ይፈልጋል ለማዘዝ ይፈልጋል ለመግረፍ ይፈልጋል ለመጨቆን ይፈልጋል ሴት ባሪያም እመቤቷን በወረሰች ጊዜ ይላል እመቤታቸውን የወረሱ በየመንደሩ ብትሄዱ ሰፈሩንም ቤቱን ያስጨንቃሉ አያምኑትም ጨብጠውታል አያምኑትም ስለዚህ የተገዥነት ስሜት እኔ ትንሽ ነኝ ብሎ የሚያስብ ስሜት ካለ ምንም አይነት በረከት ብትሰጡት ሊረጋጋ ይችላል አንድ ነገር መገንዘብ አለባችሁ እኛ የስላሴ ፍጡርነን በሰው ልጅ መካከል እግዚአብሔር ደረጃ አላደረገም የስራ ድርሻ አድርጓል የሰውነት ደረጃ ግን የለም የስራ ደረጃ ይኖራል የድርሻ ደረጃ ይኖራል ሰው ግን አንድ ነው የተገዥነት ስሜት ካለን እኔ አላውቅም እኔ ተናኩ ሰው ነኝ እኔ ሁሉ ይጠላኛል እኔ ተገፋው ነኝ የሚል ስሜት ከያዝን ከዚህ በኋላ የምናገኘውን ሃይል ሁሉ የምንጠቀመው ለበቀል ነው እምንበቀለው ደግሞ ማንን መሆኑን እንኳ አናቀው ስለዚህ በሴት የተበደለ ከሆነ መላውን ሴት ያጭደዋል በወንድ የተበደለ ከሆነ መላውን ወንድ ያጭደዋል በዛ ቀለምና ቋንቋ የተበደለ ከሆነ ያንን በሙሉ ያስወግደዋል ትልቁ ችግራችን እምንፈልገው አናቀው ምንፈልገው ሰዎች የሚያስፈልገኝ ትዳር ነው ይላሉ ትዳር ይዘው ይጠብጣሉ ሌትና ቀን ሲነዛ ይኖራሉ አላወቁት የሚያስፈልጋቸውን አይ ልጅ በመዘግየቱ ነው ይመጣል ልጁ ደግሞ ይመጣል አሁንም አይረጋጉም ቤት ባለመገዛቱ ነው ይገዛል አሁንም መረጋገት የለም ትልቁ የሰው ልጆች ችግር የበጥባጮች ችግር የሚፈልጉትን አለማወቅ ይሄ ቀላልን እንዳይመስላችሁ የምትፈልጉትን ለማወቅ አንዳንድ ጊዜ እስከ ስልሳ አመት ድረስ ሊያስጉዛችሁ ይችላል ምንድን ነው በትክክል የምፈልገው ነገር እግዚአብሔር ሊረዳ ነው ያስፈልጋል የምንፈልገው ነገር በትክክል ለማወቅ ስለዚህ የነካናቸው ሺህ ነገሮች ሁሉ የምንፈልጋቸው አልነበሩ ምንድን በትክክል የምትፈልጉት አሁንም ጊዜ ካገኛችሁ ምንድን ነው እኔ በትክክል የምፈልገው ነገር ምንድን ነው የምፈልገውን ስፈልግ የማልፈልገው ነገርን ነው እየኖርክ ያለሁት ስ የምፈልገው በትክክል ምንድን ነው ያን ቀን ትረጋጋላችሁ ይገርባችሁ የምትፈልጉትን ያወቃችሁ ቀን ትረጋጋላችሁ? ሰላም ትሰጣላችሁ ለሌሎች የመደሰት ምክንያት ትሆናላችሁ ምንድነው በትክክል የምፈልገው ብዙ ሰው የሚፈልገውን አላወቅም። ስለዚህ ይመጠብጣል ያምሳል ያውቃል ቢረጋጋ ይሄን ትሰጡታላችሁ ጸጥ ቢል ይሄንን ትደጉሙታላችሁ አይ ቢደሰት ይሄን ታፈሱለታል እየጨመረ ነው የሚመጣው ዛሬ በህዝብ ደረጃ እንኳ ስንሄድ ይሄ ሁሉ የምንታመሰው የምንፈልገው ስለማናቀ ነው ምንድነው ምንፈልገው ሰው ጨብጠው አግኝቶ ይዞ ማመስገን ካልቻለ የሚፈልገውን አላወቀም ማለት ነው ምንፈልገው አለማወቅ በተሰጠን ነገር እንዳና ያደርገናል ሰባተኛ ልብ የማይባሉ ስህተቶች ልብ የማይባሉ ስህተቶች አንዳንድ ስህተቶችን እናደርጋቸዋለን ግን ስህተት ናቸው ብለን በስማቸው አንጠራቸውም ሰዎችም ያደርጉታል አይ ስህተት ነው ብለን አንመክራቸውም ልብ የማይባሉ ስህተቶች ጉንፋን ይዞን ከሆነ ለያዘን ጉንፋን የኛ አለመጠንቀቅ ነበረ ልብ ነውም ግን ልብ ያላልናቸው ነገሮች ለጥቃቅን ቀበሮች መነሻ ናቸው ወገኖቼ ህይወት ማለት በየቀኑ ዘለዓለማዊ ውሳኔ የምታስወስናት ስለዚህ ነገሮችን ልብ ማለት ያስፈልጋል ልብ ማለት ያስፈልጋል ይህንን ካየን ርዕሳችን አሁንም ጥቃቅን ምንድን ነው ቀብሮች ነው የወይኑ ቦታ አብበዋል ወይናችን አብበዋል ወይናችን አብበዋል ብሎ ግን የሚል ነገር የመጣ ይመስላል ጥቃቅን ቀበሮዎች ፈልተዋል በእውነት ለቤተ ክርስቲያን ወይኑ አላበበም ብላችሁ ነው ዝማሬውን ስናይ ወጣቱን ትውልድ ስናይ ትላንት አልነበረም በእግዚአብሔር የለሽ ስርዓት እንኳን ወጣት ቤተ ክርስቲያን የሚሳለሙ ትልልቅ ሰዎች ብዙ አልነበሩ አልነበሩም ብዙ ሰው ክዷል ብዙ ሰው እግዚአብሔር የለም ብሎ ባፉ ተናግሯል አርብረው ስጋ መብላት ስጋ ቤት ላይ ተቀምጦ እንደ ስልጣኔ ተራማጅነት ነበር የሚታየው በ300 ብር ና በ ብር ደሞዝ እንደው በዛ ዘመን በእግዚአብሔር ሳያፍሩ አደባባይ የወጡ ጥዋ ይዘው የሚሄዱ እናቶቻችን ብቻ ነበሩ እነሱ ያቆዩት ሃይማኖት ነው ብዙ መናገር አንችልም የሃይማኖት መሪዎችንን ነን የሚሉ ሳይቀሩ የተንሸራተቱ በዘመን ነው አሁን ስናየው ደግሞ በእውነት ብዙ ሰው ወደ እግዚአብሔር ቤት እየጎረፈ ነው ብዙ ስብከተ ወንጌል እየተስፋፋ ነው ወይኑ አብቧል ግን ጥቃቅን ቀበሮችን ማጥመድ አለብን ስራው በበዛ ቁጥር ጠላት አብሮ ነው የሚበዛው እንደማለት ነው ጠላት እንዳይነሳብ ትፈልጋለ ወይኑን አለመትከል ፍሬው ጋር ለመድረስ ነው ፈተና መከራ ጠላት ተቃዋሚ በራችሁን ከፍታችሁ የወጣችሁ ቀን የሚጀምረው በር ከዘጉ ምንም የለም ገበሬዎች ማጥመድ አንዱ ስራቸው ነው በነገራችን ላይ የገበሬ እርሻ ብትሄዱ አንድ ን ምንድነው የሚያስቸገረ እን ጃርቱ በጣም እያስቸገረ አሁን እንኳ ቀበረው ብዙም የለ እንደው ጃርቱ እያስቸገረን ነው ምኑ እያስቸገረን ነው በሰለሞን ዘመን ደግሞ ቀበሮች በጣም? እንደው ስለ ቀበሮ ትንሽ እኔ እንስቲ ሁላችንም ውሻ እንወዳለን ውሻንም እናፈቅራለን ውሻን ግን የወደድ ነው ውሻ አስቀድሞ ስለወደደን ነው በፍቅር እሱ ነው የቀደመው መጨረሻ ላይ ወደድ ነው እኛም ውሻ ግን ከዘመዶቹ ተገንጥሎ እኛን ወዶ የቀረ ነው የቀበሮ ዘር እኮ ነው እሱ። መልኩን ስታዩ ባህሪውን ስታዩ ጩኸቱን ስታዩ የእነሱ ዘር ነው ቀበሮዎች ጥቃቅን ቀበሮዎች ውሻም ይመስሉናል እንደገና ደግሞ የዱር ቀበሮም ይመስሉናል እነኚህ ጥቃቅን ቀበሮዎች በጣም መታየት አለባቸው ገበሬ ብዙ ፈተናን ያለበት ገበሬ ያንን ምርጥ ዘር የሚያስቀምጥበት ቦታ ከቤቱ ጣራው ላይ አስሮ ቁጭ አድርገዋል እንዳይነካ እንዳይበላ ዘሩ እቤት እያለ ምንም ፈተና የለም ከቤት አውጥቶ ልክ የዘራ ቀን ዘሩን የሚበሉ ትሎች በግንቦት ፀሐይ ካልሞቱ መሬቱ ተገልብጦ እዛው ይበሉታል ይቀጥላል አረሙ ይመጣል ድርቁ ይመጣል የዝናብ ብዛት ይመጣል ውርጩ ይመጣል አረሙ ይመጣል አንበጣው ይመጣል ፈተናው ብዙ ነው ከዘራችሁ ፈተናው ብዙ ነው ቤት ካስቀመጣችሁ ግን ፈተና የለም። ከሰበካችሁ ፈተናው ብዙ ነው ካገለገላችሁ ፈተናው ብዙ ነው ሌላውላድን ካላችሁ ፈተናው ብዙ ነው ፈተና ስላለ ገበሬ ግን ስራውን አያቆም ገበሬ ሁልጊዜም ጊዜም በእምነት ነው የሚዘራው እምነት ያስፈልገናል ለአገልግሎታችንም ለመንገዳችንም አዎ አገር ቤተ ክርስቲያን እርሻ ናቸው በዛ ላይ ብዙ የሚዘሩ ነገሮች ኖሩ ይችላሉ መንቀስ ያስፈልጋል ጥቃቅን ቀበሮች ናቸው? እነሱም እንጀምር እነዚህን ጥቃቅን ቀብሮች ነው መዘርዘር ከጀመረ ሰፊ ነው ቢያንስ ከስልሳ በላይ የሚሆኑ መጥቀስ እንችላለን ቢያንስ ነው የምንለው ስለዚህ ቶሎ ቶሎ እናያለን ማለት ነው በዚህ ክፍል እንኳ ቢያንስ ሰባቱን ማየት ብንችል በጣም ጥሩ ነው አንደኛ ጥቃቅን ቀበሮ ወሬ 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 ስንጠራው ራሱ ሁለት ፊደል ነው ግን ስርዓተ መንግስቱን የሚበጠብጥ ዜጋውንም ጭምር የሚበጠብጥ ጦር ከፈታው ወሬ የፈታው ይባላል በወሬ ላትናጡ ትችላላችሁ የእናንተ የሆኑት ሲናጡ ግን ለማረጋጋት ስትሉ ጊዜያችሁ ይባክናል ወሬውን ያመኑት ሰዎች እውነቱን ስትነግሯቸው አያምኑም ስለዚህ በሀገራችን በቀደመ ነው ማሸነፍ ያለው ጠዋት ላይ አንድ ወሬ ስጡት ቀኑን በሙሉ እውነቱ ቢነገር አይቀበልም ሞልቷል እያለን የሚመልሰው እንደውም አንድ ስንኩል አባባል ጫፍ ሳይያዝ አይወራም የሚባል ጌታ ሲሰደብ ጫፍ ነበረው እንዴ በብኤል ዜቡል በአጋንንት አለቃ ነው ሲባል ብዙ ብዙ ጠቅሳቸው ማንችላቸው እነኛን ሁሉ ነገር ሲሉት ጫፍ ነበረው ወይ አዎ አንዳንዱ ጫፍ አለው ግን ጫፍ የሌለውም አለ ሰዎች የተዘጋጀ አላቸው። ያሸንፈናል ይበልጠናል የሚሉትን አንስተው ይደረግሙበታል መስራት የማይችሉ ሰዎች ማውራት የማይችሉ ሰዎች አይደሉም ከመስራት ማውራትን የመረጡ ናቸው እግዚአብሔር ለስጋችንም ለነፍሳችንም መዳኛ የሰጠን ሁለት ነገር አለ አንዱ ጸሎት ሁለተኛው ስራ ነው ስራችሁን ከደሞዝ ብቻ አንጻር እንዳታዩት ከዚህ ዓለም ወሬ የሚለያችሁ ጥሩም ቅልፍ እንድትተኙ የሚያደርጋችሁ ነው ከማይመለከታችሁ ሰዎች ጋር እንዳትውሉ የሚያደርጋችሁ ነው መጽሐፍ ቅዱስ ስለ ወሬ ብዙ ይነግረናል ሔዋን የሳተችው አዳምን ደግሞ ያሳተችው በወሬ ነው ወሬ የሰይጣን ትልቅ መሳሪያው ነው ወሬ እያየለ ሲመጣ ሰው እግዚአብሔርን ማማት ይጀምራል ይሄ በእናዳም ገነት ያየ ነው ነው ወሬ በምናምናቸው ውሸታም ልንላቸው በማንደፍራቸው ሰዎች ሰይጣን የወሬ ፖስታ ይልክልናል ያንን በአድራሻው የሚመልስ ጀግና ጥቂት ነው ብዙ ሰዎች በወሬ አይምሯችንን ይበክሉታል እምንወደው ሰው እምናምነውን ሰው መጠራጠር እንጀምራለን ሰዎች በወሬ ወንዱን ያስረግዙታል ወሬ ለነገሮች ከአቅማቸው በላይ ስልጣን መስጠት ወሬ የነገሮችን ትክክለኛ መልክ ማበላሸት ነው መቼም ከግብፅ የወጣው የእስራኤል ህዝብ በምድረ በዳ ላይ ስናየው የእግዚአብሔር ወታደር እኮ ነው ተራ ህዝብ አይደለም በምድር ላይ ከተነሱ ወታደሮች ያ ወታደር ነው የሚበልጠው ምክንያቱም የጦሩ መሪ የሰራዊት ጌታ እግዚአብሔር ነው እስክንድር አይደለም ጦሩ መሪ ታላቁ እስክንድር ፈርዖንም አይደለም የሰራዊት ጌታ እግዚአብሔር ነው ያ ሰራዊት በቃ አለቃ ሹመን ወደ ግብፅ እንመለስ አለ በዘሁልቁ 13 ላይ በምን በወሬ ያንን ክፉ ወሬ ያመጡላቸው አስራ ሁለት ሰዎች ከነአንን ሰልላችሁ ተባሉ ሲመለሱ ወሬ ይዘው መጡ ነው የሚለው ወሬ ላል ምድሪቱ መልካም ነች አሉ ማረና ወተት የምታፈስነች የተባለው ትክክል ነው ግን አሉ በውስጧ የሚኖሩ ረጃጅም ሰዎች ናቸው አሉ ምንስ ቢረዝሙ ከእግዚአብሔር ይበልጣሉ እንዴ ረጃጅም ናቸው አሉ እያቸው ወሬ ሙሉ ጥቁር አይደለም። መጀመሪያ ስለ መልካምነቱ አውሩ ከዛ በኋላ ደግሞ መልካም ነገር እንደማይወረስ ደግሞ ማረጋገጫ ሰጡ ስለዚህ ህዝቡ ልቡ ተከፈለ አለቃ ሹመን ወደ ግብፅ እንመለስ ከሁለት ሰው በቀር በሙሉ ህዝቡ ወደኋላ መመለስ ፈለገ። የእስራኤል ልጆች በምድረ በዳ ረግፈው የቀሩት የተስፋዩትን ምድር አይወርሱም ብሎ እግዚአብሔር የማለው በወሬ ምክንያት ነው ብዙ ሰው ዛሬ በወሬ ከተስፋው ተፈናቅሏል ሰይጣን ወሬን ነው የሚዘራው በቤተ ክርስቲያን አብዛኛው አለቃ ሹም ወደ ግብፅ ይመለሳል የሚደንቅ ነው ከግብፅ ሲወጡ መሪ ነበር የነበረው ወደ ግብፅ ሲመለሱ ግን በገዛ ቃላቸው እንደተናገሩት አለቃ ሹመን ወደ ኋላ ስንመለስ አለቃ ቀጥቃጭ ነው የሚኖርብን ገዢ ነው የሚኖርብን ወደፊት ስንሄድ ግን መሪ ሙሴ ነው የሚኖርን በማቴዎስ 24 ቁጥር 6 ላይ ስለ መጨረሻው ዘመን ሲነገር ምን አለ ጦርንም የጦርንም ወሬ ትሰማላችሁ እነኚህ ሁሉ የዜና ማሰራጫዎች ሳይመጡ አስቀድሞ ተነግሯል ጥቃቅን ቀበሮች የመጀመሪያው ምንድን ነው ወሬ ነው ዛሬ አገሩ መረጋጋት አልቻለም በረደ ስትሉት ይግላል ምንድን ነው መንስኤው ወሬ ነው የሚያሳዝናችሁ በዚህ በወሬ መሪዎች ሳይቀር ተጠልፈዋል ስለዚህ ብዙ የተጮኸለት ጉዳይ መፍትሄ ያገኛል እውነት መያዝና ለመያዝ አይደለም ድሃ ተበደለ ፍርድ ጎደል እሱ ቀርቷል ብዙ የተወራለት ነገር እሱንማ ይኸው ፈታንላችሁ ይባላል ለእውነቱ ስናይ በሀገራችን የሚበዛው ዘጠና ከመቶ የሚሆነው ህዝብ ማህበራዊ ሚዲያ ተጠቃሚ አይደለም በአስር ፐርሰንት እንዴት ሀገር ይለካል በአስር ፐርሰንት ጩኸት እንዴት ነው የብዙሃን ፍላጎት ተሟላ የሚባለው ወሬ አለሙን እየዘወረው ነው ያለው ቀናችንን ጠዋት የሰማነው ወሬ በቃ ይቆጣጠረዋል የተሸጠቀን ነው ምንኖረው ያለቀቀን ነው ምንኖረው ሰው እኮ ማታ ነው ሊደክመው የሚገባው ገና ከእንቅልፍ ስንነሳ በሰማነው ወሬ እንደክማለን ወሬ አቅም ይጨርሳል በነገራችን ላይ የተከፈቱ አፎችን የሚያበዙ የተከፈቱ ጆሮዎች ናቸው አልልክ ለመስማት ስንነሳ አልልክ የሚያወሩ ይፈጠሩብናል ወረኞችን በምድር ላይ የሚያስፋፉ ሰሚዎች ናቸው ሁለተኛ ወረት ወረት ገንዘብ በሀገራችን አጠራር ምን እየተባለ የሚጠራ ይመስላችኋል ወረት የሚል ምንዳ የሚል ቃል አለ የቀን ደሞዝ እንደማለት ነው ምንዳዬ ሲባል ትሰማላችሁ? የቀንደሞዜ ሞዜ እንደማለት ነው ምንዳ ወረት የገንዘብ አንዱ ስሙ ወረት ነው ገንዘብ በእጃችሁ ሲገባ በረዶ ነው የጨበጣችሁት መሟሟት ማለቅ ነው የሚጀምረው ወረት ማለት ትርጉም ምንድን ነው ካለ ማለቅ ነው በዛኛው ገንዘቡ ነው የሚያልቀው በዚህኛው ደግሞ እኛንን የምናልቀው አላቂነት በወረት ክርስቲያን በወረት መጋባት ምን እንበለው በወረት መውለድ እንበለው ወልዶ የሚክድም ስላለ የወረት ትልቁ መነሻው ችኩልነት ነው በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር አራት ላይ በመጨረሻው ዘመን የሚነሱ ችኩሎች ናቸው ይላል ችኩል ትውልድ ይነሳል ለማመን ችኩል ለመካድ ችኩል ብዙ ወጣቶች የእግዚአብሔር ቃል ሲማሩ እናያለን በእውነት አንዳንዶቹ ከሃይማኖት ሃይማኖት እየተገለባበጡ ሰላሳ ባልሞላ እድሜ ሰባት ቤተ ክርስቲያን የሚረግጥ ብዙ ነው ሰባት ዶክትሪን የተለማመደ ሶስት አራት ጊዜ በየሄደበት አለ። ችኩልነት ችኩልነት ቸኩላችሁ አትጀምሩ ቸኩላችሁ እንዳታቆሙት ቸኩላችሁም ቃል አትግቡ አንድ ቀን ሁለት ቀን ስጡት ወረት የምታይዩት ነው መም ሰዎች በአንድ ጊዜ ይዋደዳሉ በአንድ ጊዜ ይጠላላሉ ጥሩኮነ መጠላለት እኳ ለመረሳሳት ነው ሰው ወዳጁን ከሚያስበው በላይ ጠላቱን የሚያስበው ይረሳሳሉ ያ ሰው እንዳልነበረ በሕይወታቸው ሲሰርሱት ምንም ንደ ነጥብ የለችም እንዳልተፈጠረ ያህል ነው የሚረሱት ትውልዳችንን ስናየው ወረተኛ ትውልድ ነው ለምን መሰላችሁ የሚጠቀመው ቴክኖሎጂ የአንድ ደቂቃ መልእክት ያለው ነው በአንድ ደቂቃ ሰው እውቀት ሊቀስም አይችልም ስለዚህ ልፍ ልፍ ነው የሚያደርገው እቺ በጣት ልፍ ልፍ የሚያደርጋት ወዳጅም ጋር ትመጣለች ልፍ ልፍ ነው እሱ ነው የሚባዛው አምስት ደቂቃ የማዳመጥ ትግስት የለውም ይሄ ማህበራዊው ሚዲያ አምጥቶታል በደንብ ይህንን ፈጥሯል አምስት ደቂቃ መታገስ የማይችል ትውልድ ስለዚህ አምስት ደቂቃ መፋቀር የማይችል ትውልድ ይፈጠራል አንድ ነገር ላይ ያለን ቆይታ ሁሉም ነገር ላይ ይሰራል ወረት ከተቃቀን ቀበሮዎች ሁለተኛው ነው ሁለተኛው ነው በጣም እነኛ የወደድናቸውን ሰዎች ለምን የጠላናቸው ሲነገሩ ምንም ምክንያት እኮ የለን ወረት ማለት ምክንያት የሌለበት ጠብ ነው ምንም ቢያምረን ምንም ብንወደው አንድ አይነት የሆነ ሁለት ልብስ አንገዛ የተለያየ ነው አይደለም የተለያዩ ሰዎች የተለያዩ አስተማሪዎችን የተለያዩ አብያተ ክርስቲያናትን መርገጥ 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 መጨረሻ ወረት አምላክ የለሽን የሚያደርገው ሶስተኛ የጥላቻ ንግግር የጥላቻ ንግግር መቼም ዘመናችንን የምታዩት ነው ዘመናችን ከቆሙት ጨርሰን ከሞቱት እየተጣላን ያለ ነው ተረታችን እንኳ ሙት አይከሰስ ድንጋ አይነከስ ነው ሁለት መቶ አመጠብ ሶስት መቶ ጠብ የአንድ ህዝብ ውርደት የቆመ ከሞተ ጋር ሲጣላ ነው በሌላ ቋንቋ ሞቷል ማለት እኮ ነው የለም ከሬሳ ጋር የሚጣላ ራሱ ሬሳ ነው በየትም አለም ላይ ታሪክ መማሪያ እንጂ መመሪያ አይደለም እኛ ሀገር የመኖርና ያለመኖር ጉዳይ ሆኗል በመላው ዓለም ብትዞሩ ታሪክ የቅንጦት ትምህርት ነው ሰዎች ዘና ብለው እስቲ ተናገሩ ብለው የታሪክ ምሁራን የሚያዳምጡበት ነው እኛ ሀገር ደግሞ የያዝከው ለመያዝ እርግጠኛ የምትሆንበት ነው አለበዛ ቤቱም ያንተ ላይሆን ይችላል አፈሩ ያንተ ላይሆን ይችላል የጥላቻ ንግግር ብዙ የጥላቻ ንግግሮች ነው የምንሰማው ከኃጢአት ክፉ ጠቢው እንደገለጠው በወንድማማሽ መካከል ጠብን የሚዘራ ምን ማለት መሰላችሁ ዘረኝነትን የሚዘራ ማለት ነው እገሌ በንግግሩ አስቀየመ መቀየም ሰውነት ነው ምንም አይደለም እገሌ ከዛ ዘር ስለተወለ ለምን የሰው ልጅ በጠባዩ እንጂ በአፍንጫው ቅርጽ አይለካም እሱን ለመጣላት ሲያምረን የሰራው ጋር መጣላት ነው አራተኛ ጥቃቅን ቀበሮ ከንቱ ትምህርት ከንቱ ትምህርት ወይም የማይገባ እውቀት የማያስፈልግ እውቀት ዛሬ ትውልድን ስታዩ ብዙ ነገሮች ያውቃል ነው የምንለው አደለም እንትና የሚባለው ኳስ ተጫዋች የእሱ እንዳመወዝ ማወቅ እውቀት አይደለም እውቀት አይደለም እገሌ ሲበላ እውቀት አይደለም ከንቱ እውቀቶች በስተዋል ከንቱ እውቀቶች እገሌ የሚባለው ተዋናይ አክተር ዛሬ ቁርሱን የበላው ይሄ ነው ይሄ ቀኑን በሙሉ በሬዲዮ የሚወራ ነው እማይጠቅም እውቀት ያን ጊዜ ይጮኋሉ የማይጠቅም ጩኸት የሚላልና ቅዳሴያችን ላይ ከንቱ ጩኸት ዛሬ ሰዎች እየተርገፈገፉ የሚያወሩት ነገር ምንድን ነው ስንል የማይገባ እውቀት ነው ይሄ ምን ማለት ነው ስንል ማደንዘዣ ነው ምናልባት መሪዎች ለህዝብ የሰጡት ማደንዘዣ ነው ህዝቡ ደግሞ ወይ ሀገሩን ላለማሰብ ራሱን ላለማሰብ ለራሱ የወሰደው ማደንዘዣ ነው ችግራችን መፍትሄ ነው እንድንፈልግ የሚያደርገን እንጂ እንግሊዝ ኳስ ውስጥ እንድንደበቅ ሊያደርገን አይገባም አምስተኛ ራስን መሸጥ እዛ ላይ ትንሽ ወደ ኋላ እንመለስበታለን ስለ ግለሰቦች ስለ መሪዎች ስለ እውቅ ሰዎች ከሚገባው በላይ መረጃዎች አሉ ከሚገባው በላይ ስለ አንድ ሰው መረጃ ያለው በእርግጠኝነት የምነግራችሁ ያብዳል ከመጠን በላይ ስለ ትዳር ጓደኛችሁም መረጃ ያስፈልጋችሁ ጋብቻ ትርጉሙ ጋርና ብቻ ነው የጋር አለ የብቻ አለ የእሱን ፓስወርድ አያስፈልጋችሁ ምን ይሰራላችኋል እሷ የምታየው አይመለከታችሁም የአካል መጣፋት አይደለም ያለው የሀሳብ አንድነት ነው ያለው የምናገረው ግልጽ ነው ብዙ ምን የማቃቸው ሰዎች አሉ የሚስታቸው መስሪያ ቤት ጋር ቁጭ ብሎ የሚጠብቁ ሰው ሲገባ ለማየት ምንም የለም እንደዚህ ሰው እንዲ አንስቶ ነው የሚገባው እንዲህ አልቆ ነው ወይ እንዲህ አልፈለግም ብሎ ነው ወይ ከመጠን በላይ ስለ ማንም ሰው መረጃ አይኑራችሁ ጥሩ አይደለም አንዳንድ ነገሮች እኔን አይመለከተኝም ማለት አለብን ስለጎረቤትም ቢሆን ስለ መሪውም ቢሆን ስለ እውቅ ሰውም ቢሆን የመረጃ ብዛት በመጨረሻ ላይ አእምሮን ያበላሻል ስለዚህ ብዙ ህዝባችን የማይመለከተውን ነገር እያወቀ ነው ያለው ማወቅ የማይገባውን ነገር እያወቀ ነው ያለው አንድ ሰሞኑን መሆኑን ግር ግርግር ተነስቶ እዚህ እሳፈራሉ አልሳፈርም በአውሮፕላን ሰምታቸኋል አለ ብለውነቱ ትልቅ ርዕስም መሆን አልነበረበትም ስንት ግጭት የምናስተናግድ ህዝቦች ነን እ ገና ህፃናት ልጆች የነሱ ርዕስም መሆን አልነበረበትም ጉዳዩን የሚያከብደው ባለሙያ አንድ ሀገር አንድ ደህንነት የምታመርተው የመጀመሪያ መስፈርቷ ሰውየው አይታወቅም ብላ ነው አለመታወቅ ትልቅ መስፈርት ነው ስለዚህ በአሜሪካም በእስራኤልም በተለያየ ሀገር ያንን ሰው ለማሰልጠን ብዙ ንብረት ፈሷል እነኚህ ልጆች እየቀረጹ ያንን የደህንነት ሰው ሲያስተላልፉ አገርን ያከሰሩት ስለዚህ ይህ ትልቅ ኪሳራ በመሆኑ ምህረት ላይ ይደረግለት ይችላል ነው ግልጽ የምናገረው የማይገባንን ነገር ስናውቅም ስናሳውቅም አደጋለው ማለት ነው አደጋለሁ የሚገባን ነገር ምንድን ነው የሚያስፈልገን ነገር ምንድን ነው ማወቅ የሚገባን ነገር ምንድን ነው ፊቱን ማየት የሚገባ ማንን ነው የሚገባንን ስለዚህ አይምሯችን በማያስፈልጉን መረጃዎች ተሞልቶ ከሆነ ማውጣት አለብን እሱ የእውቀትን ቦታ ነው ያዘው ያልገባን እሱ ነው ያልገባን ብዙ ሰው ትምህርት ስትነግሩት አይገባው ወሬ ስትነግሩት አይረሳው ያው ጭንቅላት እኮ ነው መረጃን የያዘ ጭንቅላት እውቀትን ለመያዝ ለምን አልቻለም በሌላ ነገር ስለሞላ ነው እሺን ቀጥል አምስተኛ ራስን መሸጥ ሰባት ነገር ስለምናይ ለዛሬው ራስን መሸጥ ይሄ ዘመን የምታዩት ነው ሰዎች ራሳቸውን እየሸጡ ነው ያሉት እንደ ሸቀጥ እንደ እቃ ተከተሉኝ ብለው ከቁርስ ጀምሮ ሙሉ ቀን በቪዲዮ የሚያስከትሉ ሰዎች አሉ እንዴት ቢንቁት ነው ወገኖቼ ስፖርት ሲሰሩ የሚያሳዩ ሰዎች አሉ ለግል ጤናው ነው የሰራው ምናልባት ጤንነቱን በመጠበቁ አገር ለመድኃኒት የምታወጣውን ዶላር ቀንሷል ከዛ ውጭ ግን እኛ አይመለከተንም ሚስት ያረገዘች አይመለከተንም እኛ የሽንት ጨርቃ እናዋጣ አይመለከተንም ራስን መሸጥ ሰው ራሱን መሸጥ ውስጥ ሲገባ ገመና እያጣ ይመጣል ወገኖች በየትኛውም ዘመን እብደት ነበረ ግን ሰው በተራ ነበር የሚያብደው አሁን በጋራ ብልና ገላጋይ ጠፋ የሚይዝ ሰው ጠፋ እኔ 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 የሚል ዛሬ በሰፈር ተቧድ እኔ እንትን ሰፈር ልጅ ነኝ ምንም ወገኖች ይሄ የሚያስመካም አይደለም ሰው ግኝት ሲኖረው ለቆሰለው ዓለም መድኃኒት ለተጨነቀው ዓለም መፍትሄ ይዞ ቢያወራ ጥሩ ነው ራስን መሸጥ ሰው መልኩን ውበቱን የሚበላውን የሚቀባውን ሁሉ ዛይቀር አደባባይ አውጥቶታል ስድስተኛ ሃይማኖትን መነገጃ ማድረግ አይታችሁ ከሆነ ሰዎች አንድ ትልቅ ገዳም ሄደው ሲጸልዩ ፎቶ ይለቃሉ እንደዚህ ሲጸልይ አንሳኝ ብለው ነው እንግዲህ መቼም ስለዚህ እነህ ሰዎች እዛ ገዳም የሄዱት ለመጸለይ አይደለም የቀራቸው የሚጸልይ ሰው ፎቶ ነበረ እሱን ለማሟላት ነው አልበማቸውን ለማሟላት ነው ሄዱት በአጭር ቋንቋ ልንገራችሁ ሃይማኖት የላቸውም ቤተ ክርስቲያን በካዲዎች ተሞልታለች እንደዚህ አድርጎ የደፈራት ማንም ል ደርግም አልደፈራትም ቤተክርስቲያነቱ ደርግም ፈራት እንጂ ፎቶ አልተነሳባትም እንዴት ከገዳም ባይታዊ ጋራ ሰው ፎቶ ይነሳል አልፈልግም ብሎ እኮን ሄደው እንዴት እኔ እነሱን ቪዲዮ አብሮ እየተቀረጸ ይለቃል ገዳም እያፈረሰ ያለ ነው መናኝ እያስኮበለልን ያለ ነው ሃይማኖት መነገጃ ሁኗል መነገጃ ሁኗል የመነኮሳትን የሚመስሉ ልብሶችን አሰፍተው እንደዚህ ተጠቅልለው ፊታቸውን ብቻ እያሳዩ የሚወጡ ሴቶች አሉ እንዴት የሃይማኖት አልባሳቱ ገዳማቱ ጸሎቱ ሁሉ ሳይቀርን ለምን ሸቀጥ ሆነ ጥቃቅን ቀበሮች ሰባተኛ ግላዊነት ይሄን በየል ግላዊነት እንደው ግላዊነት ስናነሳ አንድ ነገር ልባላችሁ ዛሬ ያለው ግላዊነት የኔ የግሌ የነገሌ የጋራችን ነው የሚል ነው አደገኛ ግላዊነት ነው አደገኛ ነው ይሄ አገር ነፃ እናወጣለን ሲሉ የነበሩ ሁሉ አስተሳሰባቸው የነበረ ያቺ ቦታ የግላችን ነች ሌላው ሰፊው ደግሞ የጋራችን ነው ብሎ የሚያስቡ ነበሩ ስለዚህ ቀለብ እየተሰፈረ ለመኮብለል ነበር የሚያስቡት የግሌ ግለኝነት ከራስ ለመቆረስ ምንም አለመፍቀድ የሌላው ላይ ግን የይገባኛል ስሜት አገራችን 50 አመት አልፎታል እንዲህ አይነት አስተሳሰብ መፈጠር ከጀመረ የለበሰው የኔ ነው ብሎ የማሰብ በፍቅር አይደለም በጥላጫ ያንን ልብስ ለማግኘት ሰውየው ማስወገድ አለበት በቁሙ የሚገፈፍ ስለሌለ ላም በቁሟ ቀንዷን የሚቆርጥባት የለም ይባላል ይገባኛል ስሜቶች በጣም እያየሉ ነው ያሉት ሰዎች እኮ ቆመው ፎቅ ይከፋፈላሉ ቤት ይከፋፈላሉ ልብስ ይከፋፈላሉ እነኝ ጥቃቅን ቀበሮች ወዴት ነው እየወሰዱን ያሉት በጣም ማሰብ ያስፈልጋል የክርስቶስ ፍቅር መናኘት አለበት ወንጌል ነው የሚያድነው ምን ማለት ነው ወንጌል ማለት ራሱን ለዓለም የሰጠውን ክርስቶስን መስበክ ነው የሚያድነው በወንጌል ስናምን ራሴን ልስጥ ነው የምንለው እንኳን የኔ የሆነውን እንኳን የሰው ልመኝ ይቅርና የኔ የሆነውን ሰጥቼ የማረካም ራሴ ልስጥ ነው የሚያሰኘው እግዚአብሔር መንፈስ ቅዱስ ያግዘን አቤቷ አምላካችን እናመሰግናሃለን ስለ ጊዜው ስለ ሰዓቱ ክብር ምስጋና ውዳሴ አምልኮ ለአንተ እናቀርብ እንደ ቸርነት የሰማነውን በልቡናችን እንድታሳድር ሀገርን ህዝብን ትውልድን እንድትታደግ እንማጸናለን ብዙ ጥቃቅን ቀበሮች ገብተዋል ጌታ በሀገር በቤተ ክርስቲያን በህይወታችን በትዳር ውስጥ ጌታ ብዙ ጥቃቅን ቀበሮች ገብተዋል እነዚህ የሚያጠፉናቸው ናቸው የሚደመስሱ ናቸው ጌታ ከመልካምነት የሚያፈናቅሉን ከአንተ ገበታ የሚለዩ ናቸው አቤቱ እንድናስተውል እርዳን እማያስተውል ህዝብ ይገለበጣል ተብሎ ተጽፏል ጌታ የማያስተውል ህዝብ ሆነን ከመገልበጥ ከመጥፋት እንድንድን ጸጋ አብዛለን ስለ ሁሉም እናመሰግንሃለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ዛሬም ዘውትርም ለዘላለሙ አሚን